ታይላንድ ባንኮክ ውስጥ በሚገኘው ቬጅታኒ ሆስፒታል ውስጥ ነው። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን በሆስፒታል ውስጥ ሕክምና ክትትል ሲያደርጉ የቆዩ ናቸው። እባክዎ አቶ ታዬ ራስዎትን እና የመጡበትን ቦታ ያስተዋውቁን። ስሜ ታዬ ጨመዳ ይባላል። የመጣሁት ከኢትዮጵያ ነው። ሕክምና ለማግኘት ወደዚህ ሀገር የመጣሁት። እሺ አቶ ታዬ፣ ወደዚህ ሆስፒታል በመጡበት ሰዓት ላይ የነበሩበት የጤና ሁኔታ ምን ይመስል ነበር? የገጠሙት የጤና እክልስ ምን ይመስል ነበር? እስኪ ስለሱ መግለጫ ያደርጉልኝ። ወደ ሆስፒታሉ ከመምጣቴ በፊት ሀገሬ እያለሁ የልብ ድካም ነበረብኝ። የልብ ድካሙን ለመታከም እዚህ ሀገር በጓደኞች ወይም በወዳጆች ጥቆማ እዚህ ሆስፒታል እንድመጣ አድርገውኛል። ስለዚህ ወደዚህ ሆስፒታል ከመጡ በኋላስ የተደረገልዎት ህክምና ምን ይመስል ነበር? ህክምናውን ካገኙ በኋላስ ያገኙት ለውጥ ምን ይመስላል? ስለሱስ ማብራሪያ ቢሰጡ። ሆስፒታል ውስጥ ከመጣሁ ቀን ጀምሮ ያደረጉልኝ የሆስፒታሉ ሰራተኛ ዶክተሮቹን በሙሉ አጠቃላይ በጣም አስደሳች ነው። እንደ ቤተሰብ ይመለከተዋል። የሚደረገውን ሁሉ ነገር ከጠዋት እስከ ሌሊት ድረስ አብሮ ሳይለዩ ህክምና ያደርጉላል። ጥሩ ነው ያለው። የሚያስደስት ውጤት ነው ያገኘሁት። የተደረገልዎት ህክምና ምን እንደሆነ፣ ምን አይነት ህክምና እንደተደረገልዎት፣ ሰርጀሪ ነው ወይስ ምንድን ነው የሚለውን ነገር ስለሱ ማብራሪያ ቢያደርጉልን። ያውቁታል የተደረገልዎትን ህክምና? የተደረገልኝ ህክምና ያው የልብ ድካም የሚያመጡትን ያው ውስጥ ልብ ውስጥ የሚደረገውን ልብ ውስጥ አድርገው ራሱ የሚቆጣጠር መቆጣጠሪያ ማሽን ነው። በጊዜው እንደውም ሌተስት ማሽን ነው ብለው ነው የነገሩኝ። በጣም የሚያስገርም ነው። ብዙም አልተጨነቁም። ከተደረገልዎት በኋላስ እና በፊት ላይ ያለውን ልዩነት ለውጡን ሲያዩት ምን አይነት ለውጥ አለዎት? እንዴት ነው ለውጡ? ምን ይመስላል? በጣም ቆንጆ ነው። እንቅልፍ ችግር ነበረብኝ። እንቅልፍ ተስተካክሏል። የመተንፈስ ችግሮች ነበሩ። እነሱ ሁሉ ተስተካክለዋል። አሁን በጣም ጥሩ ጤንነት ላይ ይገኛለሁ። እሺ፣ እናመሰግናለን። አጠቃላይ ስለነበረው ቆይታ ማስተላለፍ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ድሩ ልስጠወት። የተደረገልኝ አቀባበልና ህክምና በጣም ቆንጆ ነው። በተለይ ዶክተር ሻዳ በጣም እንደ ሐኪም ሳትሆን እንደ ቤተሰብ እየተከታተለ ከጠዋት እስከ ማታ ያለው ሁኔታ በፈገግታ በጥሩ እንትን እየመከረች እዚህ ስላደረሰችን ለእሷ ልዩ ምስጋና እና ክብር ይገባታል ብዬ አመሰግናለሁ። እናመሰግናለን ስለነበረን ቆይታ። እግዚአብሔር ይስጥልን። መልካም ጊዜ። ቬጅታኒ ቪክቶሪ ፎር ላይፍ።